ዮሐንስ ሳህሌ ተሰማ ከሚያዚያ 26 2007 ዓ.ም ተመረጀ ጀምሮ ቀጣዩ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ሆኖ ተሾመዋል። ኢትዮጵያ ብሔራዊ ቡድን ጋቦን በመታዘጋጀው የ2017 አፍሪካ ዋንጫ ተሳታፊ ማድረግ ፌዴሬሽኑ የሰጣቸው አብይ ኃላፊነት ነው። አሰልጣኙ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስቱዲዮ ተገኝተው ስለሙያቸው እቅድና ዝግጅታቸውን በተመለከተ ያደረጉትን ቃለ መጠይቅ እንደሚከተለው አቀረበናል። እንግዲህ አቶ ዮሐንስ ሳህሌ የኢትዮጵያ ብሔራዊ ቡድን አሰልጣኝ ሆኖ ተሾመዋል። ይሄ የኢትዮጵያ ብሔራዊ ቡድን አሰልጣኝ ሆኖ ሲሾሙ ፈተና ነው እንበለው ወይስ እድል ነው ወይስ ምን እንበለው? በብሔራዊ ቡድን ደረጃ የሚገኝ አሰልጣኝነት ቦታ በእድል የሚመጣ ነው ብዬ አልልም። ያንድ ሰው ከረጅም ጊዜ ከሚሰራው ስራ ውጤት የሚገኝ ብዬ ነው እንጂ ማምነው በእድል የሚሆን አይደለም። ነገር ግን ትልቅ ክብር ያለው ቦታና ትልቅ ኃላፊነት ያለበት ቦታ ነው። ሀገርን ወክሎ የሚሰራ ስራ በመሆኑ ዓለም አቀፋዊ ስም ያለው በመሆኑ በባንዲራ ስም የምትጫወተው በመሆኑ የምትሰራው ስራ በመሆኑ ከፈተናው ክብሩ ከፍተኛ ነውና ክብር ያለው ስራ ነው። ስለ ልጅነት ጊዜው እስኪ ትንሽ ያጫውቱን። የተወለዱ አደጉ የተማሩ ወደ እግር ኳስስ እንዴት ገቡ? የተወለድኩት ጉለሌ አካባቢ ነው። ነገር ግን እኔ በኳስ ጨዋታ ደረጃ ኳስ መጫወት የጀመርኩት ወደ 4 ኪሎ አቧሬ እና ጃልሜዳ አካባቢ ነው። በብዛት ያደኩት እዛ አካባቢ ነው። በክለብ ደረጃ ደግሞ የጀመርኩት በአንበሳው ተብዙ ህጻናት ክለብ ነው። ከዛ ራስ ሆቴል የሚባል ቡድን ውስጥ 50ዎቹ በነበሩበት ሰዓት መጣሁኝ። ይሄ በ74 75 አካባቢ ነው። ራስ ሆቴል ላይ 50ዎቹ ቡድን ላይ ያለሁኝ በኢንስትራክተር መንግስቱ ወርቁ አማካኝነት ለኢትዮጵያ ብሔራዊ ቡድን ተመረጥኩ። በዛን ሰዓት እንደገና የአዲስ አበባ ምርጥ ተመረጥኩኝ። ከዛ ቅዱስ ጊዮርጊስ ተጫወትኩኝ። ከ78 አካባቢ ከኢትዮጵያ ወጥቼ ወደ አሜሪካ ሀገር ሄድኩኝ። በመጫወት ደረጃ መጀመሪያ መሃል ሜዳ ነበር የሚጫወተው። እኔ አንዳንድ ጊዜ ፊት ጫወት ነበር፣ ግን መንግስቱ ወርቁ ኢንስትራክተር መንግስቱ ወርቁ ብሔራዊ ቡድን ስመጣ ግራ ኋላ አጫወትኩ። ከዛ በኋላ ክለብም ስመለስ የግራ ኋላ ተጫዋች ሆኜ ቀረው። ግን አንዳንድ ጊዜ ኢንስትራክተር መንግስቱ ወርቁ አንዳንድ ጠንከር ያሉ ጨዋታዎች ሲኖሩ ከሀገር ውጪ አንዳንድ ጊዜ ፊት ያጫውተኛል። እንግዲህ ኋላም ተጫውቻለሁ፣ መሃልም ተጫውቻለሁ፣ በትንሹ ደግሞ ፊት ተጫውቻለሁ። ወደ አሜሪካ እንዴት ነው የተጓዙት? በምን ምክንያት ሄዱ? እዛ ከሄዱ በኋላስ ያደረጉት የሰሩት ስራ ምንድን ነበር? እንግዲህ ወደ አሜሪካ ነው የሄድኩት። በመጀመሪያ ደረጃ ቅዱስ ጊዮርጊስ የአፍሪካ ክለብ ሻምፒዮና ውድድር ኬንያ ላይ ከብሪዮሪ ጋራ ነበረው። እዛ 0-0 ከወጣም በኋላ እዛ ቀርቼ ከዛ በኋላ ወደ አሜሪካ ነው የሄድኩት። አሜሪካንም ሄድኩበት ዋና ምክንያቱ ካናዳን ማግኝቼ ነበር፣ አውስትራሊያ ማግኝቼ ነበር፣ ስዊዘርላንድ ማግኝቼ ነበር፣ ስዊድን ማግኝቼ ነበር። ግን የመማር ፍላጎቴ ከፍተኛ በመሆኑ መማር ፈልጋለሁ በማለት አሜሪካን ሀገር ሄድኩኝ። መጀመሪያም ያደረኩት ኮሌጅ ፍለጋ ነው። እንደገባሁኝ ኮሌጅ ፈለግኩኝ። ኳስ እየተጫወቅኩ ሊያስተምሩኝ የሚችሉ የሚል ነገር በመፈለግ በዛ አማካኝነት ለኮሌጅ ኳስ እየተጫወቅኩ የመጀመሪያ ዲግሪን በኮሙኒኬሽን ከሳውዘርን ኮኔክቲከት ዩኒቨርሲቲ ያገኘሁኝ። እንደገና ትምህርቱ ጥሩ የሆነ እየገባኝ ሲመጣ ደግሞ ማስተርሴን እዛ በመቀጠል በስፖርት ሊደርሺፕ እና ኮቺንግ ማስተርሴን እዛ ሰራሁኝ። ከዛ በኋላ ወደ ኮቺንግ ገባሁ። በ1994 በፈረንጆች ማለት ነው አንደኛ ዲቪዚዮን ክለብ ማሰልጠን ጀመርኩኝ። እንደውም የመጀመሪያ አለባማ ኢንዲያን በማሰለጥንበት ጊዜ ወደ 8-9 የሚሆኑ ኢትዮጵያውያን ነበሩ። እዛ በወቅቱ የኢትዮጵያ ብሔራዊ ቡድን ተጫዋቾች ነበሩ። የኢትዮጵያ ብሔራዊ ቡድን ሆነው ሲሾሙ መጀመሪያ ላይ የተሰማው ስሜት ምን ነበር? የመጀመሪያው እንግዲህ የተሰማኝ ነገር ምንድነው? ኦኬ፣ አሁን እስከዛሬ ይሄን ማሊያ ለብሼ ነበር የተጫወትኩት። እስከዛሬ ባንዲራ ወክዬ ነበር የተጫወትኩት። አሁን ደግሞ ለመራው ኃላፊነቱ ምን ያህል እንደሆነ በተለይ እኔ ትልቁ ስሜት ያዘኝ እዚህ ሀገር መጥቶ የማገልገል የአሜሪካንን ኦሎምፒክ ቲም ዴቨሎፕመንት ቲም ጀርመን ላይ የሄድኩ ጊዜ ነው። እኛ ለዋንጫ ቀርበን አሜሪካና ስዊስ ለዋንጫ ሲጫወት የአሜሪካን ህዝብ መዝሙር ሲዘመር እኔ ኮቾኜ በጣም ነው የተሰማኝ። ምክንያቱም ሀገሬ ገብቼ ደግሞ ያንን ባደርግ የሚል ነገር ስለነበረ ጥሩ ነበር። እና አሁን ያንን ማግኘቴ የባንዲራው ስም ከፍተኛ
ኢትዮጵያ ብሔራዊ ቡድን እንግዲህ በተጫዋችነት ተጫውቶ አሳልፈዋል። አሁን ደግሞ የብሔራዊ ቡድን ዋና አሰልጣኝ ሆነዋልና ልዩነቱና አንድነቱ ምንድነው? ልምዱ ወሳኝነት አለው። በተለይ በእንደኛ አይነት አገሩ ተጫዋቾች ምናድገው ከመንደር ነው፣ ተኮትኩተን አይደለም። ስለዚህ በዚህ በብሔራዊ ቡድን በላይ የምታገኛቸው ልምድ እኔ አሁን በብሔራዊ ቡድን አሰልጣኝነት አንድን ተጫዋች ከሌ እንዲህ ሲያደርግ ብዬ ከመናገር እኔ በነበርኩበት ስል የተሻለ ይሆናል ለተጫዋች ያየ ካላየ ይሻላል። በእኛ ሀገር በተለይ በአፍሪካ በብዛት ምክንያቱም ስርዓት ባለው መንገድ ምናደግ አይደለንም በኳሱ። ስለዚህ ልምዶቻችንን እዚህ ጋር ለተጫዋቾች በሚጠቅም መንገድ ልንጠቀምበት እንችላለንና ከታች ስርዓት ይዞ ያደገ ተጫዋች በየደረጃው አድጎ ይመጣ ወደ አሰልጣኝነቱ ሲገባ ጥሩ ልምዶች ስለሚኖሩት ትምርቱ በጎኑ ካለው የስልጠናውም የቀለሙም የተሻለ አሰልጣኝ መሆን ይችላል። አዲሱን የኢትዮጵያ ብሔራዊ ቡድን ለይት ሊያዋቅሩት ሊያዘጋጁት አስባል። እንግዲህ ብሔራዊ ቡድኑ ያው ያለውን ተጨባጭ ሁኔታ ነው ይዘን መሄድ ያለብን። ሌላ ነገር ማምረግ አንችልም። ያለውን ወደሚቀጥለው ለመውሰድ ነው። ያንን ለማድረግ እንግዲህ ጥሩ አድቫንቴጅ አለን ብዬም ነው እኔ ሜዳ ቀርቻል አቅም የሴቶችም ወጣቶችም የምኖችም ፓሽኑ ስላለኝ ሁሌ እከታተላለሁኝ። ብዙዎቹን ተጫዋቾች አቃቸዋለሁኝ። ብዙዎቹን ተጫዋቾች እንደማን እንደሆነ አቃለሁኝ። በምን ቦታ ላይ እንደሚጫወቱ አቃለሁኝ። ትልቁ ኃላፊነት አሁን ካለበት ወደ ኋላ እንዲሄድ ማድረግ የለብኝም። በምንም መንገድ ቢሆን ብሔራዊ ቡድኑ በዲሲፕሊን የሚሆን በአጫዋት ስልትም ይሁን ህዝቡን በማስደሰትም ይሁን በተሻለ መንገድ መቅረብ አለበት። ያንን የማድረግ ኃላፊነት አለብኝ። አንድ አሰልጣኝ አንድ ብሔራዊ ቡድን አንድ ክለብን ሲገነባ መሰረታዊ የሚባሉ ነገሮችን ከማሟላት አንኳያ መሰረታዊ ናቸው የምትላቸው ነገሮች ግለጽ። በእኔ ግምት እያንዳንዱ አሰልጣኝ የራሱ የሆነ አመለካከትና አስተሳሰብ ሊኖረው ይችላል። በእኔ ግምት ግን አንድ አሰልጣኝ ከምንም በላይ የፈለገው እውቀት ቢኖረው የፈለገ ላይሰንሶች ቢኖረው ከምንም በላይ ክብር ያስፈልገዋል። ክብር ስል ኮራፕትድ መሆን የለበትም። አላማና አቋም የሌለው መሆን የለበትም። የሚሰራቸውን ስራዎች በግልጽነት ማድረግ አለበት። አካባቢዎችን መፍራት የለበትም። ትክክለኛውን ነገር መናገር ትክክለኛውን ማድረግ አለበት። ምክንያቱም ኳስ ብቻ ሳይሆን የምታሰለጥነው ወጣቶችን ነው የምታሰለጥነው። ስለዚህ የምትቀርጻቸው ልጆች ከህይወትም አንፃር ልትረዳቸው የምትችልና እነኚህ ስፖርተኞች ነገ ከኳስ ተጫዋችነት አልፈው ጥሩ ዜጋ ጥሩ ሰው መሆን የሚችሉበት ጥሩ የሊደርሺፕ ስኪል ማሳየት አለበት። ከዛ በሜዳ ደረጃ የሚደረጉ ነገሮች እየተማርካችሁ ታስተካክላችኋል። እኔ ግምት አንድ አሰልጣኝ ጥሩ ክብር ሊኖረው ይገባዋል። በተለይ አሁን አብዛኞቹ በፕሪሚየር ሊግ ውስጥ ያሉት ቁልፍ ቦታ ላይ የሚገኙት የውጭ ተጫዋቾች ናቸውና ያ ተጽዕኖ ያሳድርም በብሔራዊ ቡድኑ መረጣ ላይ? ትክክል። በረኛ ስትመለከት ወይም ግብ ጠባቂ ስትመለከት ጠንከር ብለው የሚታዩ የውጭ ሀገር ግብ ጠባቂዎች ናቸው። ተከላካይ ቦታ ላይ ጠንከር ብለው የሚታያቸው የውጭ ሀገር ናቸው። መሀል ሜዳ ላይ ነው በብዛት የሌሉት። ፊት ስትመለከት ያው እንደምታየው ከአንድ እስከ ሁለትም ከአንድ እስከ አራትም ያሉት በመሀል የቡናው ቢኒያም አለ እንጂ በግባግቢነትም ያሉት የውጭ ተጫዋቾች ናቸው። በአንድ ወገን ጥቅም አለው፣ ምክንያቱም ከነኚህ መማር ይቻላል ጥሩ ነገር ካላቸው። በሌላ ወገን ደግሞ ምን ያህልኛ ችግር ውስጥ እንዳለን በእነኚህ በግብ ጠባቂ በተከላካይና በፊት ቦታ ላይ ችግር ውስጥ እንዳለን የሚያሳየን። ያም ሆኖ ግን ካለው ያለውን ይዘን የተሻለ ነገር መስራት አለብን። ውድድር ውስጥ እስከገባን ጊዜ ድረስ እነኚህን ምክንያቶች መደርደር አይገባንም። የስ ችግሮች ናቸው። ችግሮቹ በክለብ ታች መፈታት አለባቸው፣ በፌዴሬሽኑ አይደለም። ከክለብ ነው ልጆቹ የሚመጡት። ነገር ግን ዞሮ እነኚህን ምክንያት አድርገን ሳንይዝ ባለን የተሻለ ነገር መስራት መሞከር አለብን። የእርሶ የጨዋታ ፍልስፍና የማሰልጠን ፍልስፍና ምን ላይ መሰረት ያደረገ ነው? እኔ ዛሬ በሚለው ነው፣ በትላንት አልሄድም። ዛሬ አንድ ተጫዋች ምን ወቅታዊ ብቃት ላይ ነው ያለው? ምክንያቱም ዛሬ ያለው ይዤ ነው ነገ የምጠቀምበት። የትላንትናው አልፏል። ጥሩም ከሆነ አመስግነን ስትም ያለው አሻሽሎ እንዲመጣ አድርገን፣ ነገር ግን ዛሬ ምክንያት ስትመለከተው አሁን ብሔራዊ ቡድኑ ለዝግጅት ያለን ጊዜ በጣም አጭር ነች። በዚህ ሰዓት ላይ እኔ ብሔራዊ ቡድን ገና ቴክኒኩን ማስተምረው አካል ብቃቱን ምፈትሸው ስነ ልቦናውን የማይሆን ተጫዋች አላመጣም። እነኚህም በተቻለ ከሀገሪቱ ተጨባጭ ሁኔታ
ካሉት ልጆች የተሻለ ደረጃ ላይ ያሉት በቴክኒካቸው በአካል ብቃታቸው በስነ ልቦናቸው ካሉት የተሻለ ደረጃ ላይ ያሉትን እንመርጣለን። እኛ ጋር ሲመጡ በሄራይ ቡድን ማድረግ የሚገባ ማቀናጀት ብቻ ነው። ያለንም ጊዜ ያ ነው። በሄራይ ቡድንም ደረጃ መሆንም ያለ ረጅም ጊዜ ቢኖር ደሞ ወረድ ብለ ኦኬ አካል ብቃቱንም ትላለ ወይ ደሞ ትንሽ ቴክኒኩን ትላለ ወይ ስነ ልቦናውን ትላለ። አሁን ግን አንድና አንድ ነው ያለችን አማራጭ ለ ታክቲካል ዝግጅት የምናመጣቸው ልጆች ካገሪቱ ተጨባጭ ሁኔታ ብቻንም ለዚህም ነው በወቅቱ ብቃት ያለው ካገሪቱ ተጨባጭ ሁኔታ ተጫዋች መምረጥ ያለብን። በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እስኪ ግለጹልን። እንግዲህ አሁን እኔ ማሰለጠነው በሄራይ ቡድን ነው። በሄራይ ቡድን ማለት ደግሞ ጠቅላላ ኢትዮጵያን ህዝብ የሚወክል ነው። እኔን አይደለም የሚወክለው ወይም ፌዴሬሽኑን አይደለም የሚወክለው ወይም ከቡና ከጎርጊስ ከደደቢት የመጣን ተጫዋች አይደለም የሚወክለው። ሀገር ስለሆነ የሚወክለው የሀገር ጉዳይ ነው። አንዳንድ ሁኔታዎች ላንስማማ እንችላለን። ወንድምና እህት ቤት ውስጥ ላይስማማ ይችላል። ነገር ግን የቤተሰብ ጉዳይ ሲሆን አንድ መሆን አለበት። በዚህ አቅጣጫ ስንመለከተው እኔንም ይደግፉም አይደግፉም ሰዎች ቢኖሩ ብሔራዊ ቡድኑን ግን መደገፍ አለባቸው። ይሄ የሀገር ጉዳይ ነው፣ የባንዲራ ጉዳይ ነው። የግል ጠባችን የግል ጭቅጭቃችን እንዳለ ሆኖ በብሔራዊ ቡድን ደረጃ ላይ ሲመጣ ግን መደራደር አይገባንም። የሀገር ጉዳይ ነው። ከነ ችግራችን ከነ ዘተታችን ብሔራዊ ቡድኑን በአንድ ዓላማ እነኚህን ወጣት ተጫዋቾች ልንደግፍ ይገባል ብዬ ነው የምለው። ታንክ ዩ።